أعوذ بالله السميع العليم من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد فالسلام عليكم ورحمة الله وبركاته ودنا يتكبراتكم مسلم أهتوچنا واندموچه عندما سنبتاتكم እንደምን አደራችሁ እንደምን ዋላችሁ እንደምን አመሻችሁ አልሐምዱሊላ ረብልዓለሚን እኔ በጣም ደህና ነኝ ፈልላህ ልሐምዱ ወልሚና ያው ለረጅም ጊዜ ያክል ይህ የላይቭ ትምህርት ተቋርጦ ነበር እኔም ምናፍቅያችሁ እናንተም ናፍቃችሁኝ ነበር አልሐምዱሊላህ ዛሬ ተገናኝተናል ከዚህ በኋላ ያለውንም ጊዜ እንደዚሁ የምንገናኝበት ስለ አላህ ቃል ስለ መልእክተኛው ስለ ረሱል ላ ለ ወሰለም ዲስ የምንተዋወስበት አራችንንም የምናሳምርበት ግንኙነት እንዲሆንልን አላህን እለምነዋለው ቀን በፔጄ ላይ ለጥፌላችሁ እንደነበረው ያው አላህ ፍቃዱ ከሆነ ዛሬ ማታ ቅድስ ቁርአን ወይም አልቁርአኑ ልከሪም ለእኛ ለሙስሊሞች ነው በሚለው ርዕስ ዙሪያ የተወሰነ ነጥብ አስተላልፍላችዋለው ፈጣሪ አምላካችን አላህም በቃሉ ሁሌም ያው አስታውስ ያንተ ማስታወስ ለሙስሊሞች ጠቃሚ ነው ስላለ ማለት ነው ወደዚህ ዓለም ስንመጣ ስንፈጠር ለትልቅ ዓላማ ነው ለቀልድ ለጫወታ አልተፈጠርንም ፈጣሪ አምላካችን አላህ ለትልቅ ዓላማ ነው ያዘጋጀን ለትልቅ ዓላማ ነው የፈጠረን በሱረቱ ما أعرف هيا سوست أنك اتص عندما تواصل رمز تسكا عندما تواصل راسد الله عندنا جرن أعوذ بالله من الشيطان الرجيم أفحسبتم أنما خلقناكم عبثا نين نانتني فتر كواتشوهو لكالد لجاوة مهنون تاسبال لاتشوهيلا لتلاكم نگر سايهون لكل دنا لجاوات لك عند فتر قاتشو تجمع الله شوي وأنكم إلينا لا ترجعون دجموس كموت موت ودني ودنيا ملسو مهنا شون تجمع الله شوي يلا هيك هنا سلني الله شو جمت فتعال الله الملك الحق ونتنيا نجسهم كتني الله إن أنت كم تجمتون كم تصبون نجر كفتاي هنا راتي جبان يلا ከፍተኛ የሆነ ጥራት ለእኔ ተገባኝ ለቀልድ ለጫወታ ከመስራት የጠራሁ ጌታ ነኝ ይላል ላኢላሀ ኢላ ሁ ከእኔም በስተቀር በእውነት የሚመለክ ሌላ አምላክ የለም ረቡ ልዓርሽ ልከሪም የውቡና የሚያምረው የአርሽ ጌታ የአርሽ ባለቤት ነኝና ይላል አላህ በእነዚህ ሁለት አንቀጽ መሰረት አላህ ለቀልድ ለጫወታ ወደዚህ ምድር እንዳላመጣን ይልቁኑ ቁም ነገር እንደፈጠረን ደግሞ ሞተን አፈር ሁነን በስብሰን በዛው እንደማንቀር ወደ እርሱ እንደምንመለስ በፊትለፊቱ አቁሞም ስላሳለፍነው መድራዊ ህይወት እንደሚተሳሰበን ለእያንዳንዳችንም የስራችንን ዋጋ እንደሚከፍለን በዚህ አንቀጽ ነግሮናል ማለት ነው ለቀልድ ለጫወታ አልተፈጠርንም በሌላም ቦታ በሱረቱ ዛሪያት ምዕራፍ አንድ። كتر هم سامست سك هم ساسمنت وذكر فإن الذكرى تنفع المؤمنين أستاوس مؤمنو جَسَسْ يانتا يانتتك ساس النام أستاوس أماني سويتك موالن يتك وما خلقت الجن والإنس إلا ليعبدون سوى هنا هن أغاننتن ليعمل كن ببتشن قزون إنجي ለሌላ አላማ አልፈጠርኳቸውም ነው የሚለው ይሄንን እንኳ መርሳት የለብን ወደዚህ ዓለም ስንመጣ ለምን እንደመጣን ለምን አላማ እንደተፈጠርን ለአፍታ ያክል እንኳ በፍጹም ልንዘነጋ አይገባንም ነው አላህ የፈጠረን ለዒባዳ ነው ለአምልኮ ነው እሱን በብቸኝነት እንድንገዛው እሱን በብቸኝነት እንድናመልከው በህይወት ዘመናችን በእሱ አምልኮ ላይ አንዳችም ነገር ሳናጋራበት ፈጣሪ አምላካችንን አላህን ብቻ እንደተገዛን በዚህ እምነታችን ጸንተን እንድንሞት ወደ እሱ እንድንሄድ ከዛ በተለየ መልኩ ስለምንበላው ስለምንጠጣው ነገር እንድንጨነቅ ከልክ በላይ እንድናስብ አደለም የዚህን ኃላፊነት ራሱ በመውሰድ ማ ኡሪዱ ምንሁም እኔ ከናንተ ሲሳይን አልፈልግም ይላል ወማ ኡሪዱ አን ዩጥዕሙን ትመግቡኝም ዘንዳ አልሻም አልፈልግም ኢናላሃ ሁወ ዙል ልቁወት አላህ ራሱ ሲሳይን ሰጪ የብርቱ ኃይል ባለቤት ነውና ሲሳይን ይሰጣችኋል ኃላፊነቱን ችዬ ወስጃለው እኔ እረዝቃችኋለው እችላችኋለው ያለው እናንተ ግን እኔን ተገዙ ነ ያለው ጌታችን ኃላፊነቱን ወስዶ በአግባቡ እየሞላልን ነው ምንም ያጎደለብን ነገር የለም ወማ ምን ዳበትን ፊ ልአር ላ ላ ሪዝቁሃ መሬት ላይ አንዲትም ተንቀሳቃሽ የለችም ሲሳያዋ በአላህ ላይ የተመደበ ቢሆን እንጂ በማለት ጌታ አላህ የሚረዝቃት እንጂ ከአላህ ተገልላ እራሷን ችላ ህይወቷን የምትመራ አንድም ተንቀሳቃሽ ፍጡር የለችም ነው የሚለው ስለዚህ እኛም የተሰጠንን ሀላፊነት በአግባቡ ልንወጣ ይገባናል አላህን ማምለክ ዕለታዊ ሥራችን መሆን አለበት ማለት ነው ለአፍታ ያክል እንኳን በፍጹም ልንዘነጋው የሚገባ ተግባር አይደለም አላህን በአግባቡ እንድናመልክ ዒባዳችን ተቀባይነት እንዲኖረው ደግሞ መለኮታዊ መመሪያ ስለሚያስፈልገን ጌታ አላህ መልእክተኛን ወደ ኛ በመላክ በነዚህበግልጽ ማስረጃ ወደ ህዝቦቻቸው ልክያቸዋለሁ ይላል ወአንዘልና ማዐሁም አልኪታበ ወልሚዛን ከነሱም ጋር መጽሐፍንና ህግን አውርጃለሁ ይላል ዓላማውም ሊየቁም አናሱ ብልቀስጥ ሰዎች በፍትህ ቀጥ እንዲሉ እንዲስተካከሉ ሕይወታቸውን እንዲመሩ ያስችላቸው ዘንድ ነው አላህ መለኮታዊ መጽሐፍትን በእነዚህ ነቢያት ሩሱሎች በኩል አውርዷል ማለት ነው ዛሬ አላህ ከፈቀደ የምንነጋገረው ከቀደምት መለኮታዊ መጽሐፍቶች ሁሉ ለመጨረሻ ጊዜ የወረደው ቁርአንን በተመለከተ ይሆናል ማለት ነው አላህ በሱረቱ ልኢንሳን ቁጥር 23 ላይ ኢና ናሕኑ ነዘልና ዓለይከ አልቁርአን ተንዚላ እኔ ቁርአንን ባንተ ላይ በእርግጥም መወረዱን አውርጀዋለሁ ብሎ ጌታ አላህ እንደተናገረው ስለዚህ ቁርአን አመጣጥ ስለ ቁርአን አወራረድ ቁርአን ለኛ ምን እንደሆነ እንመለከታለን ማለት ነው። ሰዓታችን በፈቀደ ልክ አንድ 2 3 አራት ይያልን ነጥቦችን እያነሳን አላህ እስከፈቀደልን ጊዜ ድረስ እንቆያለን ኢንሻአላህ እናንተም ሰብር አድርጉ በአላህ ፍቃድ የተወሰነ ጥቅምን እናገኛለን ስለ ቁርአን ምንነት ስንነጋገር ስለ ቁርአን ምንነት ስናነሳ አንደኛ የምናነሳው ነጥብ የዋህይን ጉዳይ ዋህይ ወይም መለኮታዊ ራእይ ከአላህ ዘንድ እንዴት ነው ወደ ነቢያት የሚመጣው በምን መንገድ ነው የሚተላለፈው ይሄንን ነጥብ ማወቁ ቅዱስ ቁርአን ከአላህ ዘንድ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት እንደተላለፈ እንዴት እንደተወረደ ጥሩ ማስረጃን ይሰጠናል ማለት ነው ምንነት ግን መጀመሪያ ማየት መቻል አለብን ማለት ነው

في ثلاثية ايوكا جيتاوكا الله جارى بقهد لأنك لانا جاكرو ما يقبوا. إلا وحيا بوحيا ما كاينت بهوننجي أو من وراء حجاب ويمك كمجارى جاب استجربا بهوننجي أو يرسل رسولا ويم يملاك ملاك ملك تنيابي لكلت النا فيوحي بإذنه ما يشاء بفكادو بزي ملاك بكل የፈለገውን ነገር ቢያስተላልፍለት እንጂ ከእነዚህ መንገዶች ውጪ ለዚያ ነቢይና ረሱል አላህን ፊት ለፊት እያየ በጋድ ሊያናግረው ተገቢው አይደለም ኢነሁ ዓልዩን ሐኪም እርሱ ከፍጡራኑ ሁሉ በላይ ያለ ጌታና ፍጹም ጥበበኛ አምላክ ነውና አይላል በዚህ አንቀጽ መሠረት እንግዲ ሦስት የዋሕይ መንገዶችን እንመለከታለን ማለት ነው የመጀመሪያው መንገድ ቃሉ ሲናገር ምን ይላል ኢላ ወህያ በወህይ ወይም በራኢ አማካይነት ቢሆን እንጂ ብሏል ምን ማለት ነው በራኢ አማካይነት ቢሆን እንጂ ማለት ያለነብይነት የተመረጠው ግለሰብ በንቃተ ህሊናው እያለ ሳይተኛ ሳያንቀላፋ አላህ በልቡ መጣል የፈለገውን ነገር እንዲሁ ያሳውቀዋል መልአክም አይልክለትም መለኮታዊ ቃሉንም አያሰማውም ነገር ግን በልቡ ላይ ሊያስተላለፍ የፈለገውን መልእክት እንዲሁ ያሳውቀዋል ይሄ ምን ይባላል አልእልሃሙ ፊ ሓለት ልየቅዛ በነቃበት ባልተኛበትና ባላንቀላፋበት ሰዓት በልቡ አንድን ነገር እንዲተገብረው ወይም እንዲያደርገው ማሳወቅ ይባላል በዚህ መልክ ካልሆነ ደግሞ ወይም ተኝቶ እያለ ማለት በተኛበት በህልሙ አማካኝነት ያሳየዋል የነቢያት ህልም ደግሞ ዋይ ስለሚሆን በዛ መልክ ትዛዝን ይሰጠዋል ማለት ነው ኢላ ዋየን በራእይ ቢሆን እንጂ ሲል እነዚህን ሁለት ነገራት ያቅፋል ነው። ምሳሌ እንመልከት ቢባል ገና በንቃተ እያለ ሳይተኛ ሳያንቀላፋ አላህ በልቡ መጣል የፈለገውን ነገር እንደሚጥልበት ብዙ ማስረጃዎች አሉ ሙሳ ሰላም እናቱ ስለ ልጇ በፈራች ጊዜ ምን ማድረግ እንዳለባት ጌታ አላህ አሳውቋታል ሙሳን ምን ልታደርገው እንደሚገባ መልአክን ልኮላት አይደለም ወይም በቀጥታ መለኮታዊ ቃሉን አሰምቷት አደለም ልቧ ላይ ግን አንድን ነገር እንድታደርግ አሳወቃት ይሄ ምን ይባላል ኢልሃም ተብሎ ይጠራል ቁርአን ሲናገር በሱረቱ ልቀሰስ መዕራፍ 28 ቁጥር 7 ላይ وأوحينا إلى أم موسى ود موسى الناتم وحينا وردن مالتم ما سوق نات مالتنا أن أرضعيه يهن ولد شو أتبيو فإذا خفت عليه بس لا نداش نجري هنا لبلش كفر شبت فألقيه في اليم بباهر لا يمت آيو ولا تخافي من من نجر اندات فري ولا تحزني اندات تازني تكجي ኢና ራዱሁ ኢለይኪ ኋላ ላይም ወደ አንቺ መልሰዋለው ወጃዕሉሁ ምን ከእኔ መልክተኞችም አንዱ አደርገዋለሁ አላት ይህንም ሲላት ጌታችን መለኮታዊ ቃኑን አሰምቷት አይደለም ወይም መልአክን ልኮላት በመልአክ በኩል አይደለም ልቧ ላይ ነው ይሄንን የጣለላት እንዲሁ በዚህ መልክ እንድታደርገው አሳወቃት ማለት ነው ኢልሃም ይባላል ነቢያችን صلى الله عليه وسلم بأن ده حديثات شو ملاك جبريل ناس توسين منالو إن روح القدوس نفث في الروعية قدوس من ويم جبريل عليه السلام بلبئ إفالب أساوك أن يالو هو قالوا نمسا مو مالتنو من يميلن أنه لن تموت من نفس من نن نفس ما موتم حتى تستكمل رزقها ወአጀለሃ ምድራዊ ቆይታዋን እድሜዋንና የተመደበላትን ሲሳይ እስክታጠናቅቅ ድረስ ማንኛይቷም ነፍስ ያለ ጊዜዋ አትሞትም ሲሳዮዋን አይነጠቅም መባልን አሳወቀኝ ስለዚህም ፈተቁላህ የትም ስፍራ ሆናችሁ አላህን ፍሩ ወአጅሚሉ ፊጠለብ በዱንያ ላይ ያላችሁን ፍላጎትም አሳምሩ አትስገብገቡ ያለ ጊዜው በሐራም ለማግኘት አትቻኮሉ አላህ ዘንድ ያለው አላህን በመታዘዝ እንጂ በሐራም ተግባር አይገኝምና ብለዋል እናም በልብ ላይ እንዲሁ በማሳወቅ ነገሩን በመጣል ዋህይን ማስተላለፍ ይቻላል ካልሆነ ደግሞ ተኝቶ በሚያየው እውነተኛ ህልም አማካኝነት አሩእያ ሳዲቀቱ ፊን ነው ያ ነቢይ ወይም መልእክተኛ በህልሙ በሚያየው እውነተኛ ህልም አማካይነት አላህ መልእክትን ያስተላልፋል ምሳሌ እንመልከት ቢባል አባታችን ኢብራሂም አለይህ ሰላም አላህ ልጁን እስማዒል አለህ ሰላምን እንዲያርድለት ትእዛዝን በሰጠው ጊዜ ይህ ትእዛዝ የመጣው አላህ ቀጥታ ተናግሮት መለኮታዊ ቃሉን አሰምቶት አይደለም ወይም መላአክን ልኮለት በዛ መልአክ በኩል ልጅህን ለእኔ ብለህ ረድ ብሎ ታዞት አይደለም በምን መልክ ነው ኢብራሂም ለ ሰላምን ልጁን እስማዒል ለ ሰላምን እንዲያርድ ያዘዘው በህልምን ያሳየው በተኛበት በህልሙ ልጁን ሲያርድ አሳየው የነቢያት ህልም ደግሞ ቅዠት አይደለም ወይም ቀን ሲያሳስባቸው ሲያስጨንቃቸው የነበረውን ነገር አይደለም በሌሊት የሚደግሙት ከአላህ ዘንድ የሚመጣ ዋሕይ ነው መለኮታዊ ራእይና መመሪያ ነው يهم بكدس قران بسورة الصافات معرف سلاسة سبات كقطر عند متو كقطر زت نازتين سك عم الجلال إبراهيم عليه السلام يهزبو تون يتعود عم لكوب الله وداز زو سفرة مجواز وقال إني ذاهب إلى ربي سيهدينا أني ودقيتين ويمهدوا على سو وداز زين سفرة وتعود على إنبوتا إهدا السوق أنون قدانا يمران يالنا هب لي من الصالحين قتاي هوي كدقاء قوتي هنا لجن ستأني باك سنة فبشرناه بغلام حليم تقاش بهنا وطاتم لج بإسماعيل عليه السلام ما بسرن فلما بلغ معه السعي يهل جملة سراكة أبقار بدرسة جزيلة لأكالمت قال أبات إبراهيم عليه السلام من على يا بني لج إسماعيل عليه السلام هو إني أرى في المنام أني أذبحك أني أنتن بهلمي يمرده يم ينونا ينون يما يوم فانظر ماذا ترى تملكت من التاي هلل لجنا ما كرو لج اسماعيل عليه السلام أباته هو ايه ويم شيطان ياسم السلب بهن وصايه ونيالو من دن بريالو قال يا أبتي فعل ما تؤمر أباتي هوي كالله زند يتعزز كون سراء يا هلم كالله زند ميمتا وحي مهونون لجسماعيل عليه السلام ونقوان أو قوال مالت <coughs> يتعزز كون سرا ستجدني إن شاء الله من الصابرين الله كفكده الله كشا أنينم لا الله تأزاز الجك ميستوت كم تاجسوت سوتش هني تاجيني الله كزام جت أشن سله هلا فلما أسلما هلا يا الله انتزاز أزاز وتلهو للجبين إبراهيم عليه السلام لجون إسماعيل عليه السلام بجون جنبارو بقدمهم جزء يهون ونجره ونايلان بالله ننسى مرّد لجلّ يرد تقارّب مالتنا يزّنّم وناديناه أن يا إبراهيم أنت إبراهيم ويبا مالتن ترانو قد صدّقت الرؤيا يا إيّهاتن هلم ويبا رائتن برغتن أو نتاذرق هالفتس مهلّلو منم لجون بايردوم إنّما الأعمال بالنّيّة لما ردتن كساق صوال سراب نيّانا ونّا يجيتان تزاس تقبل يا برغتم هلمهن فصمحل ان كذلك نجزي المحسنين اني لك ملكام سريوچن يم مندا جيتا على الله سلازيهم كزي نص دوت مهرت مندنو الله بهلم بكلم وحي يستلالفال ليلى مثاله يتكس كتباله رسول صلى الله عليه وسلم ما يتشال يا الله ملكتنيا وحي يجمروت حراء واشاوست ايدلهم وحين جمروت ملائكة وجبريل عليه السلام متوا إقرأ يا لا اللم كذا فيت بهل ما تشوكا مياوت او نتنيا ما مكاينت وحين جمرو نبر بخاري لاين عائشة رضي الله عنها نتاكل أول ما بدي به رسول الله صلى الله عليه وسلم من الوحي يا الله ملك تنيا وحين ملك تاوي رأينا يجمروت الرؤيا الصادقة في النوم تنية ومعيوت هنا تنية هل مما كاينة فكان لا يرى الرؤيا الساتشو من أما من عين أي ملكة منبر إلا جاءت مثل فلق الصبح لك اند نقاط قوح يا بلاليتي يا يوت هلم يتأرانا تككلن يا هونو يتفتسم بهون انجي هل بلاليتي يا يمين ملكة تهلم በንጋታው እውን ሆኖ ይከሰታል ማለት ነው ይህ ነገር ለአንዴ ወይ ለሁለቴ ሳይሆን እስከ ስድስት ወራት ያህል ድረስ እየተደጋገመ ሲመጣ ثመ ሑቢበ ኢለይህ አልኸላ ከሰዎች መገለል ለብቻ መሆን እሳቸው ዘንድ ተወደደ ማለት ነው የዛኔም ወካነ የክሉ ቢጋሪ ሕራእ ሕራእ ዋሻ ውስጥ ሄደው ለብቻቸው ይገለሉ ነበር ፈየተሐነሱ ፊህ بوستم هنا ولا توسنوك أنا أتي أهل عبادا أملكوني فتصمون أبر قبل أن ينزع إلى أهله ويتزود لذلك مجمعونم لتوسنك أنا منهم سنكنه زو ودبيتات شو كمن ملست شو بفيت لبزول لي توج الزهنو بعبادة بأملك وبتفكر جزيات شوني أصلف نبر مالتنه كذا ودبل شو خديجة رضي الله عنها يملسنا دقامي لتوسنا قزي يميهون سنك نزو ودحيرا وشايه دالو حتى جاءه الحق وهو في غار حراء ساچو الزاحرا وشاوست ايالو او يوم جبريل عليه السلام اسكي متاة درس كزام متانا ملائكاوم اقراء ام ببالاة چو مالت كزيه بفتقن بهل ما چو بميايوت او نتن هل ما ما نبر امي ይሄ ሁለተኛው መንገድ ማን ነው ይቅርታ አንደኛው መንገድ ሆኖ ኢላ ወህየን ሲል በምን መልኩ እንደሚገናኝ የሚያሳይ ወይ በንቃተ ህሊናው ይያለ አላህ በልቡ ሊጥል የፈለገውን ሊያሳውቅ የፈለገውን እንዲሁ ያሳውቀዋል ወይም ተኝቶ ህልም ያሳየውና በህልሙ አማካኝነት ትእዛዝ ይሰጠዋል ማለት ይሄ አንደኛው ነው ሁለተኛው ደግሞ አው ሚን ሂጃብ ወይም ከመጋረጃ በስተጀርባ ቢሆን እንጂ አለ ምን ማለት ነው ከመጋረጃ በስተጀርባ ማለት ያለ ነብይነት ወይም ለረሱልነት የተመረጠው ግለሰብ ጌታ አላህን ሳያየው በሱና በአላህ መሀል ግርዶሽ ኑሮ ማለት ነው አላህን ማየት ሳይችል ነገር ግን ያለማንም መልአክ ጣልቃ ገብነት በቀጥታ የአላህን ቃል በጆሮው እየሰማ አላህን እያነጋገረ መልእክትን ይቀበላል ማለት ነው በዚህ መንገድም አላህ ከነቢያቱ ይገናኛል አይነተኛ ምሳሌ ማን ይሆነናል ከተባለ ሙሳ አለይህ ሰላም መሆን ይችላል ጌታችን በሲና ተራራ ላይ ሙሳ አለይህ ሰላምን የአርባ ቀን ቀጠሮ ቀጥሮት ነበር በዚህ የአርባ ቀን ቀጠሮ ላይ ቢላ ዋሲጠት መለክ ያለ ጣልቃ ገብነት የጌታችንን የአላህን ቃል ሙሳ አለይህ ሰላም በጆሮው ይሰማ ነበር መልእክትን ይቀበል ነበር ቁርአን بسورة الأعراف ما أراف سبات كتر ما تواربا سوست لين ولما جاء موسى لميقاتنا وكلمه ربه موسى لك تروتشن بمتعنا جتاوم اللهم بانك اقروا جزي قال ربي أرني أنظر إليك جتاي ايه هوي قال هنما كسمها هيكر، ملك وتعيفتهن عندي سايين ودانت تم ملكة فلقا الله بلو الله انت يكون ابر ناهي من دنو مياسايين وكلمه ربه جتا ومبان نگا گرو گزي مالتو موسى عليه السلام الله اندان ناگر يا الله ان قال اند سما بقي ما جانو سوره النساء ما عرفت قطر 163 64 تم لاي بتملكتوت وكلم الله موسى تكليما موسى عليه السلام الله ማነጋገርን አነጋገረ ይላል ከጌታ አላህ ምን ሆኗል ተነጋግሯል ማለት ነው በዚህ መልኩ አላህ ወህይን ያስተላልፋል ሌላ ምሳሌ ይሰጠን ከተባለም ረሱል ሰለላሁ ዐለይሂ ወሰለምን ማየት ይቻላል ሌሊቱል ኢስራኢ ወልሚዕራጅ የሌሊት ጉዟቸውና የሰማይ እርገታቸው ላይ ከሰባት ሰማይ በላይ ወጥተው ጌታችንን አናግረው መለኮታዊ ቃሉን ሰምተው يامستوك صلاة النتن تكبلو متوال بزيه ملك ما الله قالون بما سمات كنبياتو غارا يقنان يال سوستن يو يوحي مقنان من قدق مومن دنو او يرسيل رسولا ويم يملاك ملك تنياب بلكنا فيوحي بإذنه ما يشاء بزيه ملاك بكل بفكادو يميشاون بيستلال لفنجيال يا يتمرت أو ملاك ጅብሪል አለይህ ሰላም በአላህና በተመረጠው ነቢይ ወይም መልእክተኛ አገናኝ እንደ አምባሳደር ይሆንና ከአላህ ቃልን እየተቀበለ አድርስ ወደተባለው ነቢይ ወይም ረሱል በታማኝነት መልእክትን ያደርሳል ማለት ነው በዚህ መልክም አላህ ከነቢያት ጋር ይገናኛል ያው የዛሬው ርዕሳችን ስለ ቁርአን እንደመሆኑ መጠን ቅድስ ቁርአን አሁን ከሦስቱ የዋሕይ መንገዶች በየትኛው መንገድ ወረደ ተብለን ብንጠየቅ በዚህ በሶስተኛው መንገድ እንላለን በመላአኩ ጅብሪል ለህ ሰላም በኩል ቁርአን በህልም አልወረደም ቅዱስ ቁርአን ቀጥታ ጌታ አላ እየተናገረ ነቢያችን ስ ሰለም ያለ መልአክ ጣልቃ ገብነት በጆሯቸውም እየሰሙ አልወረደም ቁርአን የወረደው የጌታ አላህ ቃል ሁኖ ግን በመላአኩ በጅብሪል ለህ ሰላም በኩል ነው ማለት ለዚህ ማስረጃችንም ብዙ የቁርአን አንቀጾች አሉ كنزي مكاكل سورة البقرة كتر أنا سبات تتكاشنو جتاتشن بسورة البقرة مؤراف لت كتر زتنا سبات تلاي كل من كان عدوا لجبريل لما جبريل عليه السلام تلاتي هنا سو كان لك ان انت مهكل موت بلا لا اي هدوش نجاراتشو مكناتهم جبريل مالت انه نزله على قلبك باذن الله بالله فكاد بسو ቁርአንን በአንተ ልብ ላይ ከፋፍሎ ያወረደው ጅብሪል ነውና ሙሰድቀን በይነ የደይ ከበስተፊቱ ያሉ ቀደምት መለኮታዊ መጽሐፍትን የሚያረጋግጥና ወሁደን ወቡሽራ ልልሙእሚኒን ለአማኞች ደግሞ መመሪያና ብስራት ሲሆን አላህ ቁርአንን በጅብሪል ወይም በመልአኩ በኩል አውርዶታል ይላል ቁርአን በጅብሪል በኩል እንደወረደ ይሄ ማስረጃችን ነው تجمعري ما سرجال بسورة بصورة النهل ما أرافة سرى الدست كتر أندمتو أندس كاندمتو هلت اللهم نلال وإذا بدلنا آية مكان آية بانكتم سفرا ليلان انكتس بلوتن جزيلا بنسخ ويم بمشارك جمليوني شلال وين, وين بليلا بقران بوتا باند فران سفرا ليلان انقص والله اعلم بما ينزل الله بما يوردو نغر اواقي نو بلا نغراچو من نسو قالوا انما انت مفتر انت قطا في انجي لهم يدلهم بل اكثرهم لا يعلمون يلقونو ابزانيوچاچو يما يوكو حزبوج بمهنا تشونا ولا قتل الناقل بلا شو نزله روح القدس من ربك بالحق قدوس منفس جبريل عليه السلام كجتازن بؤنت بأونة يتملى سهون برجة أم الصور على يزوت يورد جبريل نو يعني قطفت عيد بلا نجارات ليثبت الذين آمنوا النزاع منو مسلم وكل ما وبشرى للمسلمين للمسلمات من مري بسرات سرّاتهم زندا أو الردو بلاه نجرات شو نميمه. بتجم ماري بسورة الشعراء ما أرفها كقطر ما تزت أنا هلت كما أنا رات وإنه لتنزيل رب العالمين يه كوران كالمات جيتا كالله كأ يتورّدنه سورد رجمه نزل به الروح الأمين تم من منفّس جبريل عليه السلام يزوت ورده. ላ ቀልቢክ በአንተ ልብ ላይ ነው ያወረደው ሊተኩነ ምና ልሙንሪን ከአስጠንቃቄዎቹ ነቢያትም ትሆን ዘንዳ ቢሊሳንን ዓረቢይን ሙቢን ግልጽ በሆነና የተበራራ ዓረብኛ ቋንቋ ይላል በጅብሪል ለህ ሰላም በኩል ቅድስ ቁርአን ዋይ ሆኖ ወረደ አንደኛው ነጥባችን እንግዲ ባጭሉ ይህንን ይመስላል ጠቅለል ለማድረግ ዋይ ምንድን ነው መለኮታዊ የሚባለው ቢባል እንግዲህ አሁን እንደተረዳ ነው ዋህይ ብዙ መንገዶች አሉት በጥቅሉ በሶስት ተከፍለዋል አንደኛ በራእይ አማካኝነት ለነብይነት ወይም ለረሱልነት የተመረጠውን ግለሰብ በንቃተ ህሊናው እያለ ሳይተኛ መላእክም ሳይልክለት ቃሉንም ሳያሰማው እንዲሁ በልቡ አላህ የሚያሳውቀውን ነገር ያሳውቀዋል ካልሆነ ተኝቶ ያሳየው ያሳየውና በህልም ማማካይነት ትእዛዝ ይሰጠዋል ማለት ነው ይሄ የመጀመሪያው ከነቢያት የሚገናኝበት መንገድ ነው ሁለተኛው ደግሞ መለኮታዊ ቃሉን ያሰማዋል ግን አላህን ማየት አይችልም ቃሉን እየሰማ መልእክት ይቀበላል ሶስተኛው ደግሞ መልአኩ ጅብሪል አለህ ሰላም በመሀል ጣልቃ ገብ ተላላኪ የሆንና ከአላህ መልእክትን ተቀብሎ አድርስ ወደተባለው ተባለው ነቢይ ወይም ረሱል በታማኝነት ሄዶ ያደርሳል ከነዚህ ሶስት መንገዶች ቁርአን በየትኛው በኩል ነው ታዲያ ወደኛ የመጣው ሲባል አሁን ባየነው በሶስተኛው መንገድ በመልአኩ ጅብሪል አለይህ ሰላም በኩል ነው ማለት አንደኛው ነጥብ ይሄ ነው ግልጽ የሆነላችሁ ይመስለኛል ኢንሻአላህ ወደ ሁለተኛው ነጥብ እንገባለን ያው እናንተም እየጠጣችሁ እንግዲህ ያጠገባችሁ ያስቀመጣችሁት ካለ የሚናገር ብቻ ሳይሆን ያው የሚሰማ የሚደክመዋልና እየጠጣችሁ ሁለተኛው ሌላው የምናነሳው ነጥብ ደግሞ ቁርአን ሁለት አይነት አወራረድ እንዳለው በመጥቀስ ቁርአን አወራረዶቹ ሁለት አይነት ናቸው ይህም ለጀነራል ኖሌጅ ስለሚጠቅመን በደንብ አዳምጡ እንሻአላ ተጠቃሚ እንሆናለን አንደኛው ጁምለተን ዋሂዳ ይባላል በጠቅላላ አንድ ጊዜ ነው የወረደው ሁለተኛው ሙፈረቀን የተከፋፈለ የተለያየ ሆኖ ወርዷል የመጀመሪያው አወራረድ ጁምለተን ዋሂዳ የሚባለው ከየት ወደየት ነው ከለውሀል ማፉዝ ከጥብቅ ሰሌዳ لو هل محفوظ مالت بزيها لم لا يمي كنا ونونا جرات لا على علامات كتفت ربة جزيان ستو كياماس كمي كم درس يمي هونونا جروش هلو كدم ويتس عفوبت يتوسنو رسول صلى الله عليه وسلم إن أول ما خلق الله تبارك وتعالى الكلام لنا فطار يملك أشنا الله كلاما بإرن مجمرك فتره بهلا فقال له اكتب صاف بمالت جيت الززو قال ربي وماذا اكتب جيت يا الله من اللي صاف بلو سيطيق قال اكتب مقادر كل شيء حتى تقوم الساعه يا نغراتن كله طافنتا نا تواك ساعتي قياماس درس يمي هونون كله صاف بما لا في تلك الساعه بزاتشو ساعات ازمومنت كلهم نغر صفوا اتناقق لو لوحل محفوظ لاي ጥብቅ ሰሌዳ ማንም የማይነካው የማይበረዝ የማይደለዝ የተጠበቀ ስለሆነ ለውሐል መህፉዝ ይባላል ማለት ነው እናም ከዛ ከለውሐል መህፉዝ ወደ ቤይቱል ዒዛ ወደ እልቅናው ቤት ወደ ምድራዊ ሰማይ ማለት ነው ሰባት ሰማያት አሉ ለምድራችን ቅርብ ወደሆነው ምድራዊ ሰማይ ወደሚባለው ከለውሐል መህፉዝ ዘንድ ቁርአን በጠቅላላ አንድ ጊዜ ወርዷል ይሄም የወረደው በረመዳን ወር ላይ ነው ከረመዳን ወር በተባረከቿ ለሊት ላይ ነው ያችም የተባረከቻው ሌሊት ሌሊቱል ቀድር ትባላለች የውሳኔዋ ሌሊት በዚች ሌሊት ከለውሐል መህፉዝ ሙሉ ሳ ጁዝ ቁርአን በአንድ ጊዜ ወረደ ማለት ነው ይህ የመጀመሪያው አወራረዱ ነው ለዚህ አወራረድ ሶስት የቁርአን አንቀጾችን ማየት ይቻላል አላህ ሲናገር سورة الواقعة قطر سبع سبع تسكى سمانيا باللولاي إنه لقرآن كريم رسو جي تكبر قرآن نو في كتاب مكنون فتصنب تتبك مصحف لوح المحفوظ لا ياللو اللو لا يمسه إلا المطهرون فتصوم يتترى الروت النسوهانو جكالهونو بستكر من ما ينكاهم تنزيل من رب العالمين كالماتو جيتا كالله زَنْدُ يتوردنا ولا بزيان كز مسارة من دنا من ردو قرآن كتاب مكنون بتبالو لوح المحفوظ زند تتبقو يالا مسحفنا كزا ود مدراوي سمايل مورد دقمو سورة البقرة قطر متو سمانية مست ماسر البقرة قطر متو سمانية مستلاي شهر رمضان يا رمضان ورمالتي لنال الذي انزل فيه القران قران يوردبت ورنو الى وده مدراوي سماء ود رسول صلى الله عليه وسلم قران برمضان بتشال لم يوردوا بشوالم وردوال بزل قيدا بزل حجة برجبم بشعبانم بمحرمم وردوال اهو ان يتناغره يالو بتقل الله عند جزيه كلو هل محفوظ ود العزة نبرة يه رمضان ورمالت قرآنية قرآن يور برمضان وربيت أن يوك أنسن الدمو يتبارك تشوال سورة الدخان قطر صوص لاي نقرنا بما بارات سورة الدخان أنك صوص لاي إنا أنزلناه في ليلة مباركة إنيا قرآن ان بتبارك أو أوردنا ويلان ይቺ የተባረከች ለሊት ለይለቱ ልቀድር መሆኗን ደግሞ በሱረቱ ልቀድር ቁጥር አንድ ላይ ይነግረናል ምዕራፍ 97 ሱረቱ ልቀድር አንቀጽ አንድ ላይ ኢና አንዘልናሁ ፊ ሌይለት ልቀድር በውሳኔዋ ሌሊት ቁርአንን አወረድ ነው ምን ማለት ነው ሌይለቱ ልቀድር ወይም የውሳኔ ሌሊት ሲባል አንዱና የታወቀው ትርጓሜው ቀጣዩ አመት ሌይለቱ ልቀድር እስኪመጣ ድረስ በአንድ አመት ውስጥ የሚከናወኑ ክንዋኔዎች ሁሉ በዚች ሌሊት ላይ ውሳኔ ይተላለፋል ማለት ነው ቀጣዩ አመት አምሳያዋ ሌላ ለይለቱ ልቀድር እስኪመጣ ስለዚህ ምን ተባለች ያቺ ሌሊት የውሳኔ ለሊት ጌታችን በአንድ ዓመት ውስጥ በቀጣይ የሚሆኑትን ሁሉ በዛች ሌሊት ውሳኔን ስለሚያስተላልፍ ስለሚወስን ማለት ነው ቁርአን በዚህ መልክ ወረደ ወደ ቤቱ ልዒዛ ወይም ወደ እልቅናው ቤት በምድራዊ ሰማይ ወደሚገኙ ሁለተኛው አወራረድ ደግሞ ከበይቱ ልዒዛ ከእልቅናው ቤት ከምድራዊ ሰማይ ወደ ነቢዩ መሐመድ ለ ለ ወሰለም ልብ ወደሳቸው ልብ ደግሞ ተከፋፍሎ ወረደ በአንድ ጊዜ መጽሐፍ ሆኖ ዱብ አላለም ወረቀት ሁኖ ከሰማይ አልመጣም ቃል ሁኖ ነው የመጣው ጅብሪል ለ ሰላም ያንን ከጌታ አላህ የሰማውን ቃል ወደሳቸው መጥቶ አሰማቸው አላህ በልቦናቸው አስቀመጠው ማለት ነው ቁርአን ከጌታችን ዘንድ ወረደ ስንል መጽሐፍ ሁኖ ተጠቅልሎ አይደለም የወረደው ወረቀት ሁኖ አይደለም የመጣው ቃል ሁኖ ነው የመጣው የአላህ ንግግር ስለሆነ ተከፋፍሎ ነው ደግሞ በንዴ ያደለም ከ 2 እስከ 23 በፈጀ የጊዜ ገደብ ውስጥ እንዳስፈላጊነቱ በሱራዎችና በአንቀጾች ተከፋፍሎ ወረደ ማለት ነው لزيته كفاف له مورد مو ماصر الجو الله سورة الإسراء قطر ما لا ديستلاي يتناقونه قتال شنبة سورة الإسراء قطر عند ما توصل ديستلاي وقرانا فرقناه قرآن كفاف لنا ورج لتقرأه على الناس على مكث بسوت شل بزق قتالاي هنا السيال كمالتناو تانبو زندا كفاف لنا وردنو ونزلناه تنزيلا كسب اسم ملايائتنا لينو الى السياور دو مالت اندزيهم أبو سورة الفرقان مقراف يا أمست أم أنكس سلاسة هلت لاي وقال الذين كفروا أن الزم كادوا تسويش آلو تأيك إلى لولا نزل عليه القرآن جملة واحدة ቁርአን በጠቅላላ አንድ ጊዜ በሳቸው ልቦና ላይ ለምን አልተወረደም በማለት ጠየቁ ይላል ቁርአን ተከፋፍሎ ይወርድ ነበር ማለት ነው ምክንያቱም ተከፋፍሎ ባይወርድ ኖሮ ለምን ቁርአን በጠቅላላ አንድ ጊዜ አልወረደም ብለው ለጥያቄ አይጋበዙም ነበር ቁርአኑ ለምንድን ነው በጠቅላላ አንድ ጊዜ የማይወርደው ብለው ጥያቄ ያነሱት ይወርድ የነበረው ተከፋፍሎ ስለነበረ ነው ማለት ነው ስለዚህም ጌታችን ምን አለ ከዛሊክ አለ ልክ እንደዚሁ ከፋፍለን አወረድ ነው ሊኑተብተ ብሂ ፉአደክ ያንተን ልብ በሱ የምናረጋጋበት ይሆን ዘንዳ ስለ ቀደምት ስለህዝቦቻቸው ስለ ሕዝቦቻቸው እየተረክንልህ የደረሰባቸውን መከራና ችግር እየነገርንህ እነሱም በአላህ መንገድ ላይ ሆነው ይህን ችግርና መከራ እንዴት እንደ ተቋቋሙ እንዴት በትዕግሥት እንዳለፉ ለአንተ እየዘረዘርኩልህ አንተም የእነሱን ትከተል ዘንዳ ትግስትንም ትላበስ ዘንዳ ከፋፍዬ ነው ቁርአኑን ያወረድኩት ይላል አላ። በዚህ መልክ ነው ያመጣው ማለት ነው ወረተልናሁ ተርቲላ ቀስ በቀስ መለያየትንም ለየ በማለት አላህ ይናገራል ማለት ቅዱስ ቁርአን ተከፋፍሎ 23 ዓመት በፈጀ የጊዜ ገደብ ውስጥ ወርዷል ብዙ ሂክማዎች ብዙ ጥበቦች አሉት በመጽሐፍ መልክ ሆኖ በአንድ ጊዜ ሙሉ ያልወረደው ለምንድን ነው ቢባል ብዙ ጥበቦች አሉት ዑለማ ልስላም የኢስላም ሊቃውንቶች ብዙ ምክንያቶችን ብዙ ጥበቦችን ገልጸዋል ከዛ ውስጥ አንደኛው ምንድን ነው ድንጋጌ በሃይማኖታዊ ህግጋት ላይ አማኞችን ቀስ በቀስ እንዲለማመዱ ለማድረግ በቅድስ ቁርአን ውስጥ ሁላችንም እንደምናውቀው በብዙ መቶዎች የሚቆጠሩ ትእዛዛት አሉ ይህንን አድርግ ፈጽም የሚል በብዙ የሚቆጠሩ ደግሞ እቀባዎች አሉ አትቅረቡ የሚል በአንድ ጊዜ ሙሉ ወርዶ ቢሆን ኖሮ ሰው ይሄን ሁሉ ህግ ለመፈጸም አቅሙ አይችልም ነበር ከመስመር ይወጣ ይጠመ ነበር አላህ ለባሮቹ በማዘን ቀስ በቀስ እንዲለማመዱ በማድረግ መጀመሪያ ስለ እምነት ስለ ጀነት ጃሃንም የሚናገሩ አንቀጾችን ቀጥሎም ከሞት በኋላ ህይወት መኖሩን መቀስቀስ እንዳለ የሚናገሩትን እያለማመደ ነው ህግን ወደ መደንገግ የሄደው ማለት ነው باندي وردو بيهون نورو ماني تقبرو نبر الناتج عيشا رضي الله عنها بزي قد دايس من تلالك إنما نزل أول ما نزل منه سورة من المفصلالك عليك مجمرا كقدس قرآن اسك وردوت يوردوت أتأجر عج يهونو يقرآن سورة كفلوش نبرو فيها ذكر الجنة والنار بوستات شوس لجنة لجهنم يمياوسو حتى إذا ثاب الناس إلى الإسلام سويتش ولا اسلام بمتنا بقبو كتر مبزات سي جمرو نزل الحلال والحرام ايه حلال لو ايه حرام ارمنو يملوا يه قرآن يه مورد ولو نزل اول شيء لا تشرب الخمر جنا منا نشوغن خمرنا ان دات تتواس كاريمة يمّل بيورد نورو لقالوا صحابوش من يلون بر رضي الله عنهم لا ندعو الخمر ابدا بفتم زلالم መጠጥን አንተውን ብለው ጭራሽ ከእምነት በተቀለበሱ ነበር ወለው ነዘለ ላተዝኑ ዚናን አትፈጽሙ የሚል ነገር ቢወርድ ኖሮ ገና ከመነሻው ለቃሉ ላ ነዳዑ ዚና አበዳ ዘለአለም ዝሙትን አንተውን ባሉ ነበር ብላ እናታችን ተናገረች ሐዲሱን ሰሒሕ አክረጀሁ ልቡኻሪ ኢማሙ ልቡኻሪ የዘገቡት ሰሒ ሐዲስ ነው ስለዚህ ተደሩጅ ነው ማለት ነው ቀስ በቀስ ህግን በማለማመድ አላህ ወደ ምሉ ማንነት አመጣቸው ማለት ነው ይሄ በራሱ ምንድነው ትልቅ ሂክማ ነበር ቁርአን ተከፋፍሎ ሲወርድ ለብዙ ዓላማና ጥበብ ነው የወረደው ማለት ቀጣዩ ሶስተኛው ነጥብ እንግዴ ሁለት አይነት አወራረድ እንዳለው ካስታወስኳችሁ ወደ ሶስተኛው ነጥብ እንገባና በምን ቋንቋ ወረደ ነው ቅዱስ ቁርአን እስቲ ጻፉልኝ ኮሜንት ላይ በምን ነው የወረደው በትክክል መለሳችሁታል ቅዱስ ቁርአን የወረደው በአረብኛ ቋንቋ ነው ለምን ካሉስ አላህ በሱረቱ ኢብራሂም መዕራፍ 14 አንቀጽ 14 ላይ በግልጽ የሚናገረው ነገር አለ ወማ አርሰልና ሚን ረሱል ከመልክተኛ አንድንም አላክንም ይላል ጌታ አላ ኢላ ቢሊሳን ቀውሚ በወገኖቹ ቋንቋ ቢሆን እንጂ አለ ዩበይነ ለሁም አላህን የሚፈሩበት ሕጉን የሚያከብሩበት የሆነውን ነገር ያብራራላቸው ዘንድ በወገኖቹ ቋንቋ ቢሆን እንጂ አላክነም ይላል አላህ ረሱል ለ አላሁ ወሰለምን ለዓለም ሕዝቦች ነቢይና መልእክተኛ አድርጎ ሲልካቸው ግን የመረጣቸው ከምድረ ዓረብ በመሆኑ ቁርአንን ሲያወርደው አላህ ዋሕዩን በዓረብኛ ቋንቋ ወረደው ማለት ነ ግን ለመላው የሰው ዘር ስለወደ እያንዳንዱ ሰው በቋንቋው የቁርአን መልእክት ይደርሰው ዘንድ መልእክቱ እየተተረጎመ በተረጓሚ መልክ ዛሬ በአለማችን ላሉ የተለያዩ ክፍሎች ተዳረሰ ማለት ሲወርድ ግን በአረብኛ ቋንቋ ወርዷል የተመረጠው ነቢይ ከምድረ አረብ ስለሆነ ሱረቱ ዩሱፍ ላይ ይሄንን በግልጽ ይነግረናል በማራፍ 12 አንቀጽ ሁለት ላይ ኢና አንዘልናሁ ቁርአናን ዓረብያ إنيا قرآنا بعرب إنيا قوانقا أو الردنو لعلكم تعقلون فتشون تاوقنا ترد زندائلا عند زيوم كدن باينو يا سورة الشعراء مأراف هيا سدست كقطر متوزت أنا ولتس كمتوزت وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ቢሊሳንን ዓረብይ ሙቢን ይላል 195ኛው አንቀጽ ላይ ግልጽ በሆነ የዓረብኛ ቋንቋ ነው የሚለው ቁርአን በዓረብኛ ቋንቋ ወርዷል የሚለውንም ሶስተኛ ነጥብ እንዳትረሱ አራተኛ ደግሞ የቁርአን መሰብሰብን በተመለከተ ነግራችኋለሁ እንዴት ተሰበሰበ ቁርአን ተሰብስቧል ሲባል ሁለት አይነት መሰብሰብ አለው ይህንንም እንዳትረሱ አንደኛ አልጀምዑ ፊ ሱዱር بلبونا بأأمره امرو يتحفزه هنا قرآن تسب سبو كامتوال هل التنية بمصحف ملك الجمع في السطور سند هنا تزقبو تسب سبو تقمتوال يما جمراو بلبلا يما كمتو هيدتون نا يوالن يا بالبيت جيتا الله برسول صلى الله عليه وسلم لاي قالون سيا إن دايت افا ملوها لا فنة يوسدو لنبر ባንተ ልብ ላይ ሰብስቤ እኔ ነኝ ብሏል አላህ በሱረቱ ልሕጅር ምዕራፍ 15 ቁጥር 9 ላይ እንደነገረን ኢና ናሕኑ ነዘልነ ዚክራ ወኢና ለሁ ለሓፊظን እኛው ቁርአኑን እናወርደዋለን እኛው ለእርሱ ጠባቂዎቹንን ባለው መሰረት አላህ አንደኛ ቁርአንን የሰበሰበበት የጠበቀበት መንገድ አማኞች ልቦና ውስጥ ሴቭ እንዲደረግ እንዲቀመጥ ማድረጉ ነው ይህ የቁርአን ሙዕጂዛ ነው ዛሬ በዓለማችን ላይ በሚሊዮኖች የሚቆጠሩ ሑፋዝ ልቁርአን አሉ 64 ገጽ የሆነውን ቁርአን ሙሉ በሙሉ ከናነባነብ ሥርዓቱ በቃላቸው የያዙ ይሄ ጌታ አላህ ያገራላቸው አላህ ቁርአንን የጠበቀበት መንገድ በየማተማቤቱ ያሉት በየመድረሳው ያሉ ቁርዓኖችን በየላይብረሪ ያሉ ቁርዓኖችን ሰዎች ሰብስበው አውጥተው ባህር ላይ ቢጥሉት ወይ በእሳት ቢያቃጥሉት ቁርአን በፍጹም አይጠፋም አይበረዝም ሐፊዞች እስካሉ ድረስ ዓለም ላይ ያለውን ሐፊዝ ማጥፋት ደግሞ በምንም አይነት መልኩ አይቻለም ቅያማ ካልቆመ በስተቀር ማለት ነው ስለዚህ ቁርአንን አላህ በልቦና እንዲቀመጥ አድርጎታል አብዱላህ እብኑ አባስ ረዲያላሁ አንሁማ ሲናገሩ ምን ይላሉ ጌታችን በሱረቱ ልቅያማ ቁጥር 16 ላይ የተናገረው ነገር ነበር ላ ቱሐሪክ ብሂ ሊሳነከ ሊተዕጀለ ብህ ረሱል ላ ወለም ጅብሪል ለ ሰላም ወደ እሳቸው መቶ ከአላህ ዘንድ እንዲያደርስ የተሰጠውን የቁርአን ክፍል በሚያነብላቸው ጊዜ ይጠፋብኛል የሚል ስጋት በልቦናቸው ስለሚያድር ገና ጅብሪል ቃሉን አንብቦ ሳይጨርስ እንደሰሙ ከአፍካፉ እየተቀበሉ እሳቸውም ያነቡ ነበር ከዛም ጌታ አላህ ምን አላቸው ላ ትሐርክ ሊሳነክ ከዚህ በኋላ በቁርአን ንባብ ምላስህን አታላውስ አላቸው አታንቀሳቅስ ሊታዕጀለ ብህ የምትቻኮል ሆነህ ይጠፋብኛል በሚል ስጋት በቁርአን ንባብ ላይ ከዚህ በኋላ ምላስህን እንዳታላውስ አታንቀሳቅስ ኢነ አለይና ጀምህ በአንተ ልብ ላይ መሰብሰቡ የኔ ኃላፊነት ነው ወቁርአነህ አይትላወተ እንድታነበው ማድረግም የኔ ኃላፊነት ነው አላቸው ስለሆነም فإذا قرأناه بجبريل أما كاينت بانتا قالون آلون بانب ابن جزي فاتبع قرآنه نباب تكتل أنتم سما أدمت كالك أبوها لا أنت دمو أمبب ثم إن علينا بيانا يقالون ملئكتون مبرارات بني ولاينا ونعيلا الله يهن كالقبال لا چو مالتن كذابوها لا ملاسات شون جبريل يمتع يا يزوت يمتعون وحي أمبوس الله وسوم نبر عبد الله بن عباس منالو تادا يهي أنكز كورد بوهالا منالو ثم إن علينا أن تقرأه فكان رسول الله صلى الله عليه وسلم بعد ذلك إذا أتاه جبريل استمعا ከዚህ በኋላ ጅብሪል መጥቶ ከአላህ የታዘዘውን ዋሒ በሚያነበላቸው ጊዜ ያዳምጡ ነበር ፈኢደ እንጠለቀ ጅብሪሉን ቀረአሁ ነቢዩ ለ ላሁ ለ ወሰለም ከማ ቀረአሁ ጅብሪል ጨርሶ ሲመለስ ወይም ሲሄድ ጅብሪል እንዳቀራቸው እሳቸው ይቀሩት ነበር በማለት እብኑ አባስ ረ ላሁ ንሁማ ይነግሩናል ማለት ነው አላህ በልቦናቸው ሊያስቀምጠው በልቦናቸው ሴቭ ሊያደርገው

ከመጠናቀቁ በፊት በቁርአን ንባባት ትቻኮል ይላቸዋል ወቁር ረቢ ዚድኒ ዕልማ ይልቁኑ ጌታዬ ሆይ ጠቃሚ እውቀትን ጨምርልኝ በል ነው የሚለው እዚ ጋም አላህ በልቦናቸው ሊያስቀምጠው ቃል መግባቱን ነው የምናየው ሱረቱ ልአዕላም ላይ ተመሳሳይ ሐሳብ እናገኛለን ከቁጥር 6 እስከ 7 ሰኑቅሪኡ ከፈላ ተንሳ ይላል እንድታነበው አድርግሃለው በፍጹም አትረሳውም ነው ያለው በፍጹም አትረሳም ኢላ ማ ሻ አላ ራሱ የፈቀደውን ቢሆን እንጂ ህጉን በመሻር የተሻረ ህግ አንቀጽ በማድረግ እንድትረሳው ካላደረገህ በስተቀር በፍጹም ረሳውም በማለት አላ ራሱ ምናደለገ ቃል ገባላቸው በዚህ መልክ ነበር ማለት ነው በልቦናቸው ያስቀመጠው ደግሞ ጅብሪል በየአመቱ ረመን ረመን ላይ የመጣ እስከ ዛሬ ድረስ የወረዱትን የቁርአን ክፍሎች ሁሉ ድጋሚ ምን ያረጋቸው ነበር ሙራጃ ያረጋቸው ነበር ያስጠናቸው ነበር ይሄም የሚያሳየው ልቦና ላይ ሴፍ ተደርጓል ማለት ነው ወረቀት ላይ ብቻ አልነበረም ማለት ነው ለዚህ ማስረጃው እናታችን አይሻ ረዲ ላሁ ንሃ እንደዘገበው ምን ትላለች አቅበለት ፋጢመቱ ተምሺ ከአነ ምሽየተሃ መሽዩ ነቢይ ላ ላሁ ወሰለም ፋጢማ ብንት ሙሐመድ ረዲ አንሃ መጣች أكاهدوا لك أن ملك تنيا مثل نبار فقال النبي صلى الله عليه وسلم مرحبا بابنتي يا الله ملك تنيا مصوانا يتو لجيه وي انقوان متاش بلو ثم أجلسها عن يمينه أو عن شماله كزام بك أن وين بقرا بكولات أس أسك ثم أصر إليها حديثا فبكت كزام يهونا وريك أسبلو بمستر نقروات ألك فقلت لها لما تبكين نتاجن عائشة رضي الله عنها من تلالج لمن دمنا شو فاطمة هو يالكوات. ثم أصر إليها حديثا فضحكت كزام لا مسترن دزيوم مسترو ساكت اچاهن فقلت ما رأيتك اليوم فرحا أقرب من حزنين كازن كتكازين دزيه يهون دستان إندزاري على يهونم من دنا ونجروب مالت فسألتها عما قال يا الله ملك تنيا من إندالوات أيكوات فقالت ما كنت لأفشي سر رسول الله صلى الله عليه وسلم يا الله ملك تنيا لني مستربلين الجروين أنا ما ورا لهم حتى قبض النبي صلى الله عليه وسلم فسألتها يا الله ملك تنيا كموت وها لما استوى الشيء من يالوش فقالت سندي هاليكين أصر إلي ودن اندي بلو بمستر نقرون إن جبريل كان يعارضني القرآن كل سنة مرة بيامة برمضان ور جبريل يمتا اسكزاري وردوتن يوحي كفلوش يستنان نبّر قرآن مالتنو وإنه عارضني العام مرتين በዚህ አመት ግን በረመዳን ሁለት ጊዜ ነው የመጣው ይሄ ሁለት ጊዜ መምጣቱ ወላ ኡራሁ ኢላ ሐደረ አጀሊ የሞት ጊዜ መቃረቡን እንጂ ሌላ ነገር አልታየኝም ብለው ሲነግሩኝ ወኢነኪ አወሉ አህሊ በይትን ለሓቀም ቢ አንቺ ደግሞ ከእኔ ቤተሰቦች ቀጥለሽ እኔን የምትገናኝኝ እምትሞቺው ተከትለሽኝ አንቺ ነሽ ሲሉኝ ፈበከይቱ አለቀስኩኝ አለች ፈቃለ ከዛም ቀጥለው ምና ሉኝ አማ ተርዳይና አን ተኩኒ ሰይደተ ኒሳ ከጀነት ነዋሪ ሴቶች አለቃ አንች መሆንሽን አቶጅም እንዴ አንቺ ኮነሽ የጀነት ሴቶች አለቃ ሲሉኝ ፈቅቱ ልክ የዛኔ ነው ይህን ስሰማ በማለት ብሪ በዘገባው ዘገባ ላይ የተነገረው ማለት አሁን ምንድ ነው ዲሱ ከርዕሳችን ጋር ሚያገናኘው ጅብሪል በየዓመቱ በየረመን ወር እየመጣ ያስጠናቸው ነበር በልቦናቸው የተሐፈዘ ሆኖ ይቀመጥ ነበር ማለት ነው ቁርአን ግዴታ በመጽሐፍ በሰነድ መልክ ብቻ አይደለም የተጻፈው ማለት ነው ለዚህም ነው ረሱላ ሰለላሁ በአንድ አዲሳቸው እንደነገሩን ከሰሃቦች እንኳን ቁርአንን በቃላቸው የሚያውቁ ብዙ ነበሩ ማለት ነው አብዱላህ ኢብኑ አምር ረዲየላሁ አንሁማ ሲናገር ምንድን ያለው ሰሚዕቱ ረሱላላሂ ሰለላሁ ዐለይሂ ወሰለም ይቆል يا الله ملكتنيا اندي سيلو سماحاتشو خذ القران ምን قرانن بتلي بتلي كارات سوتش يازوالو كنمان من ابن امي عبدن عبد الله ابن امي مكتوم ك عند يقرتا عبد الله ابن مسعود رضي الله عنه ومعاذ بن جبل ولت معاذ بن جبل صوست وابي بن كعب كابي بن كعب اراتنيا وسالم مولى ابي حذيفه كسالم مولى ابي حذيفه كنزي قرانن يازو ملك ملكتياو تناغروال بقالم يمياز نبر ማለትनो قرانن بقالاتشو ሳሃባዎች ነበሩ ማለት ነው አላህ በዚህ መልክ በአማኞች ልቦና ከመልክተኛው ልብ ጀምሮ አስቀምጦታል ማለት ነው እንዴት አድርጎ መበረዝ ይቻላል የሚበረዘው እኮ ምንም ይሆን ነው በልቦና ያልታፈዘ በሰነድ መልክ ብቻ የተቀመጠ ነው በጊዜ ሂደት ሊጨመርበት ሊቀነስበት ይችላል ማለት ነው ሁለተኛው ደግሞ ምንድነው ከልብ መያዙ በተጨማሪም አላህ በሰነድ መልክም እንደዚሁ አስቀምጦታል ቁርአንን እየተጠበቀ ሆኖ ማለት ነው يهنن بتملكتم رسول صلى الله عليه وسلم وحين يمسفو وشنب صحافيوش نبرواتشو كان في وش كلم لمسالي اراتو خلفاء الراشدين اللو زيد بن سابت أبي بن كعب معاوية بن أبي سفيان يزيد بن أبي سفيان خالد بن سعيد بن العاص حنظلة بن الربيع زبير بن العوام عامر بن فهيرة وعمر بن العاص عبد الله بن العرقم مغير بن شعباء عبد الله بن رواها خالد بن الوليد ثابت بن قيس النال ليلو اتشم يوحي صحافي نبرو يهنن بتملكة استيخ ولد صحابات يتناقروا تن بوتاون شونا من زيد بن الثابت رضي الله عنه سناقر من الال كنا عند رسول الله صلى الله عليه وسلم نؤلف القرآن من الرقاع من الرقاع قرآننا الله ملك تنيا زند بقراج قداوج النصف نبريلال بقدوش لاي النسف نبر رواه الترمذي والحاكم وصححه الألباني إمام الترمذي بس ناتشو حاكم مستدرك لي يزجبوتناو شيخ الألباني صحيح مهنون قال أول مالتنا ملك ملكي نبر أثمان بن عفان رضي الله عنهما عنه, عنه سنقردهم منلال أن رسول الله صلى الله عليه وسلم يا الله لك تنيا كان إذا نزل عليه الشيء يهونا نجر واحد صاد شو لاي بميرد الله شو جزي يدعو بعض من كان يكتبه كميس أفوس مكاكل عندهن يتأرتنا فيقول يلالو ضعوا هذه السورة التي يذكر فيها كذا وكذا يهن يهونا نكت إن دزين دزي قرآن سورة وست من أدر قتيل نبر أسك أم تطب مال التزازني رواه أحمد والحاكم وحسنه الحافظ ابن حجر ኢማሙ አሕመድ በመስነዳቸው የዘገቡት ሐኪም መስተድረክ ላይ እንደዚሁ የዘገበው እብኑ አስቀላኒ ልአስቀላኒ ሀዲሱ ዲሱ እና ሳ መሆኑን የገለጹት ነው ማለት ነው በዚህ መልክ ነበር በወቅቱ ቁርንን ይጽፉ የነበረው የዛኔ የጽህፈት መገልገያ መሳሪያ የነበሩት ምን ምንድናቸው ቢባል እንደ ዘንባባ ቅርፊት ስስ ድንጋይ የቆዳ እንደዚሁም ቁራጭ የሆኑት ካርቶን ኮርቻ እንጨት ነገሮች ማለት ነው يا جربا يا فيلنا يا جمال يا جربا انتوش يا مسا سلوت من نبرو مسا يز نسولا نبر مالتنا نزي وكان كتاب الوحي رضي الله عنهم يضعون كل ما يكتبون في بيت رسول الله صلى الله عليه وسلم يصافو تنجر يا الله ملك بيت من يدرقو نبر ياسك نبر وينسخون لانفسهم منه نسخه يتقال لراسا تشدمو كوبينيزو ይወስዱ ነበር ማለት ነው በዚህ መልክ ነበር ሲጻፍ የነበረው ማለት ነው ቅዱስ ቁርአን ማለት ነው እና እንሻላ እዚህ ላይ እስቲ አላህ ፍቃዱ ከሆነ ክፍል ሁለት ፕሮግራማችን ላይ ከዚሁ በመቀጠል በሳቸው ዘመን በልቦናም በጽሁፍም እንደዚሁ ተጽፎ የተጠናቀቀው ቁርአን ወደ አንድ መጽሐፍ መቼ ነው የመጣው እንዴት ሆኖ ኮፒ ሆኖ ተባዛ ወደኛ እንዴት ደረሰ አነባነቡ ወይም ያቀራር መንገዶች ውስጥ ምን ምን ይመስላሉ እኛስ ቁርአን በእኛ ላይ ያለው ሐቅና መብቱ ምንድነው የቁርአን ስሞችና ባህሪያቱስ የሚለውን እንደ ክፍል ሁለት ያዙትና አላህ ፈቅዶ በዚሁ በቢላል በዩቲዩብም ሆነ በፌስቡክ አድራሻው አላህ ካገናኘን በቅርቡ ክፍል ሁለትን ከእናንተ ጋር እቀጥላለሁ አላህ እድሜንና ጤናን ለሁላችንም ይወፍቀን በሰማነውም ነገር አላህ ተጠቃሚ ያድርገን በኢስላም ላይ ጽናትን አላህ ይወፍቀን በላኢላሃ ኢላላህ በዒባዳችን ጸንተን በሸሃደተይን ሙተን ከቀብርም ከጀሃንምም ቅጣት በአላ ተውፊቅ ድነን ጀነትን በራሕመቱ እናገኝ ባሮች ያደርገን يا إسلام يا بلاينة الله بتاعك يا وش بمجاهد الدين وش تقول يا بلاينة توني مال سلن إن يانم لإسلام سان سراء يقدلن شريعة بزيه مدر ولا بلبو يلا إله إلا الله بان ريرا كف بلو يكفر سراءات كنتك التاوشو تنكو تاكتو يميور كبتن كان الله يقرب لن. الله <سؤال> هجراتنا نتبكات هجراتنا سلام يدرقات يتبدلو وندم وچاتنا اهت وچاتنا مباچا ومتارق كان الله يقرب لن اتك على ايبا لا يالونم وندم سلام الله يوفقا جعلني الله وإياكم من الذين يستمعون القول فيتبعون أحسنه والسلام عليكم ورحمة الله وبركاته مع السلام